የተደሰትኩበት የኮራውበት ከማልቀው የኢትዮጵያ ባላይ ጭፈራ ቀድቼ ተጠበብኩት ሰልባጅም ገዛ ኮኔ እጄ ሰልባስ ከዚች ፍለፊን ነው ማወራው አልደብቅም የመጀመሪያ ጥያቄያቸው ፖሊስ ጣቢያ የታሉ ባንዶች ይላል አረ ባንድ የለም ምን ተቀልዳለ እዚህ ስራ አይደል ነው መላው ዓለም ባለ ስልጣን ባላሃብት ነቴስላ አሁን ቁጥር 1 ባላሃብት እሱ ነው ቢልጌት ንግግር አርገናል አብረን ነው ቡፌ ምናነሳው መላኩ ፈንድቃ ወይም መላኩ በላይ ባላሎ የዚህ ሳምንት መሰንበቻ ፕሮግራም እንግዳ ነኝ በጣም አመሰግናለሁ መላኩ ፈንድቃ መላኩ በላይ ለከነ ፈንድቃ ወስዶታል አባቴን ስም አሶስባል ለማንኛውም ደስ ብሎኛል ስላገኘው እንዴት አለ አመሰግናለሁ እኔም አክብረኝ እዚህ ድረስ ለመጣ በጣም አመሰግናለሁ ከቴድ ቶክ ንግግርህ በኋላ እንዴት ተገናኘ ነው ብዙ ሰው ዩቲዩብ ላይ ተለቆ ስለነበረ ካዩት በኋላ ደግሞ የበለጠ አድናቆት የበለጠ አስተያየት እንደምታገኝ ተስፋ አድርጋለሁ ያየሁም ስለነበረና ምን አሉ ሰዎች እንዳልከው እኔም የተደሰትኩበት የኮራውበት ንግግርና ሁኔታ ነው ምክንያቱም በዚህ በጥበብ ድምጽ የሆንኩበት እንደገና ደግሞ ኃይል ነበረው ፊድባኩ እንደዚህ ያልተበቁትም ነበር እና ደግሞ በጣም ደስ ያላቸው ብዙዎቹ አማርኛ መሆኑ ያው በእንግሊዘኛ ምረት ምትባል በጥሩ ሁኔታ ነው የተረጎመችው በእንግሊዘኛ ስለዚህ በጣም ያኮራኝ ነበርና ብዙ ፊድባኩ በጣም ደስ የሚል አልተበቁ አሁን ያያችሁት ጭፈራ የኔ እስክስታ አቀራረብ ነው ከማልቀው የኢትዮጵያ ባላይ ጭፈራ ቀድቼ ተጠበብኩት The dance you just saw is my version of እስክስታ a traditional dance from Ethiopia እስክስታ ከየለት አኗኗራችን ጋር በጥልቀት አብሮ ተጋመደ ነው ትልቅ የሆነ መድረክ ላይ ደስ የሚል ብዙዎችን የገዛ ንግግር አድርገሃል የተገናኘንበት ዋናው ምክንያት አንደኛው ይሄ ይሁን እንጂ በቅርብ የሰራችሁት አዲስ የሙዚቃ አልበም ጎጆን እናወራበታለን ወደ ቴድቶኩ ከመመለሴ በፊት አሁን ያለው መላኩ እዚህ ከመድረሱ በፊት ብዙ ነገሮችን አልፎ ነበር እንደውም አንድ ሳቢ ያደረገው ንግግርህን ትናንት የነበርክበትን ማንነት የገለጽክበት መንገድ ይመስለኛል ከጎዳና ላይ ተነስቶ ለውዝዋዜ ፍቅር አድሮበት ፈንድቃ እየመጣ ባንኮኒው ጋር ያመሸ ያደረም የተመለከተው መላኩ አሁን ከሀገሩ አልፎ ዓለም አቀፍ የሆኑ መድረኮች ላይ ትላልቅ ቦታዎች ላይ ይጫወታል ትናንትና ለመርሳት ትልቅነት ይመስለኛል የትናንቱን አለመርሳትህ ለአሁኑ ምን ጠቅመዋል ለኔ አሁንም ትላንትም ዛሬም በሐሳብ ጽናት ልዩነት የለም አገሬን ወዳለሁ አገሬን ወዳለሁ ልዩነት የሚኖረው ችግር መስለይ ታዩትና አሸንፈያለሁ ሳሸንፍ ደግሞ ምንም አይመጣብኝም ብዬ ማቀራራና ወይ ደግሞ ሌላ ምጫወት ከሆነ መጀመሪያውንም ስህተት ነው አነሳሲ እስክስታ የኔንም ህይወት እንደዚሁ ታድጎኛል በ1991 ዓመተ ምህረት በአዲስ አበባ ጎዳና ላይ የምኖር አንድ ፍሬ ጨቅላ ነበርኩ በፈንድቃ አዝማሪ ቤት በጭፈራ ስራ ሳገኝ ነበር ያ የጎዳና ህይወቴ የተለወጠው በዚህ ብልጭ ድርግም በሚል መብራት በታጀበ የፈንድቃ ጣራ ስር ለ12 ዓመታት ካለ ደሞ ሰርቻለሁ እኔ ተምሬ ወይ ዩኒቨርሲቲ ገብቼ ምን ሳይሆን እድገቴ ከህብረተሰቡ ጋር ያደኩበት መንገድ ህብረተሰቡ የሰጠኝ ፍቅር በደንብ ከነፍሴ ጋር ስለተዋሃደ ገንዘብ ሊያስገኙኝ ሰርቫይቫል ነገር ሊያድኑኝ የሚችሉ ብዙ ገጠመኞች ነበሩኝ ግን እነዛን ገጠመኞች በማልፈልጋቸው ናቸው ገንዘቡን ለማግኘት ማልፈልገውን ለመስራት ፍጥር ኖሮ ያ ገንዘብ እኔ የምፈልገውን አይገዛልኝም ያንን በጥዋቱን የተረዳሁት ስለዚህ ገንዘቡ ይቅርብኝና ሰላሜን ፍቅሬን ይዤ ልተኛ እዚሁ የምለው አቋም ይዤ ነው ፈንድቃም ተፈቅዶልኝ ባንኮን ይስር በምተኛ ሰዓት አሜሪካ ያሄድ ነበር ስመጣ ለምን መጣ እባላለሁ መጥፋት ፋሽን የነበረበት ሰዓት ነው ያንን ሁሉ ያሸነፍኩበት ይሄ የሀገር ፍቅር ነው አገሬን ወዳለሁ በዚያ ፍራሽ ላይ ተኝቼ ነበር ስለዛሬዋ ሀገሬ ኢትዮጵያ ውብ በሆነው ባህላዊ ጭፈራ ጥበብ ለዓለም ለመናገር ያለምኩት አሁን ያህልሜ አሁን ሆኗል በፈንድቃ አብሮኝ ከሚሰሩ የሙያ አጋሮቼ ጋር በመሆን ከሀገሬ ባሻገር በዓለም በርካታ ሀገራትን ተዟዙሬ ስራዎቼን አቅርቤያለሁ ያኔ ጎዳና ላይ በነበርክበት ጊዜ ለሙያው ፍቅር ኖሮ ከወዘዋዜ ጋር በተገናኘ ማለት ነው ለመስራት ያለ ፍላጎት ከዛ ደግሞ የጎዳና ህይወት አስቸጋሪ ነው ላንተ መንገር አያስፈልግምና
አስቸጋሪውን ነገር እና ህልምን ለማሳካት የነበረ ጸናት እንዴት ያለ ነበር? እኔ ምንድነው ሰልባጅም ገዛ ከሆነ እጂ ሰልባጅ ገዝቼ ፍለፊን ነው ማወራው አልደብቅም። የሚያስፈልገኝን ነገር ነው የሚኖረው። የማያስፈልገኝን አላደርግም። ሰው ምን ይለኛል ብዬ ለሰው ብዬ እኔ ሳልፈልግ ውስጤ ሳይፈልግ አላረግም። ሰው አለማክበር አይደለም አቅሜን ነው ማቀው። ፋሽነብል አይደለም። ፉክክር የለኝም ከውጫዊ ነገር። ሰው መሆኔን እሰራበታለሁ። ለምን ምንም እንደማያስከፍል አውቀዋለሁ። ራስን ሆነ መኖር ስትወለድ ተሰጥቷል። ለምሳሌ በሽልማት በመሰራ ሰዓት መንጃ ፍቃድ አውጥቻለሁ። ሶስተኛ መንጃ ፍቃድ። ምናልባት ይሄ ስራ ካልሆነልኝ ታክሲ ሹፌር ልሆን የሰው እጅ እንዳላይ አላደል። እንደዚህ በመወዳቸው ነገሮችም ሲሄድ ሌላ ነገሮችም የሰው እጅ የማያሳዩኝ ልሰራቸው የምችል ነገሮችም አስኬዳለሁ። በዚህ ምሽት በጃዝ ሙዚቃ በመቃኘትና በሰውነቴ በመነጋገር እጨፍራለሁ። Now I'll dance improvising to jazz music. ወደ ቴድ ተኩል መልሰ ትልቅ መድረክ ነው ያው ማበርታት በንግግራቸው ያላቸውን ተመክሮ እየጠቀሱ ለሌሎች መነሳሻ እንዲሆኑ ታሳቢ ተደርጎም ይዘጋጅ መድረክ ላይ አንተም የመናገር እድል አግኝታልና ቅድም የጠቀስካቸው ከመነሻ ጀምሮ ያለፍክባቸው የህት መስመሮችንም ጠቅሰሃል። አንደኛው ደግሞ የጠቀስከው ነገር ከዚህ ከውዝዋዜ ጋር በተገናኘ ያለው ነገር ነው። በተለይ አብዛኛው ነገሮች ከመናስባቸው ቸው የሙዚቃ መሳሪያዎች ባለፈ መርካቶም በዙሪያ አካባቢ የነበሩትን ድምጾች በመጠቀም የተጀመረ ሞያ መሆኑን መነሻ አድርገህ ገልጸሃል። ትርጉም አለው በያስባለው ላንተ ያ ቦታ አሁንም ድረስ ስታስበውና እኔ ይገርመኛል ለካ ጆሮአችንን በደም ከሰጠን ለውዝዋዜ ለንቀሳቀስም የሚሆን ነገር አይጠፋውም የሚለውና እሱን መረዳት ያንን ወደ ጥበብ መቀየር መቻል ጥሩ ልክ ነህ። እኔ ትልቁ እንትኔ እይታ መፍጠር ነው እንጂ ያው እንደምታውቁ ያንን ሰራውኝ ከሰራው በኋላ ሚዲያ ላይ ዩቲዩብ ላይ በሌላ አካውንት ላይ ተለቀቀ ወይ ሚዲያ ላይ ለህዝብ ነው ለቀቁት እንጂ ይሄ ኮፒራይት ምናምን 3 ሚሊዮን ቪው አገኙ ምናምን ላይ አይደለም ያለሁት። እንደዛ ባረግ ቀደምት የጀመርኩ ልጅ ነኝ። መርካቶ ልክ በዛ ውስጥ ሰልፍ የተሰማኝን ስሜት ፓወርፉል ነበር እና በዚህ ለምን አልጨፍርበት ነው ያልኩት። በቃ እና እንደ ብደት እንደሚያኝ ሁሉም ገብቶኛል። ራስንም አሳምነዋል። እኔ አሚመጣውን አሳምኛል። ሞክር አዲስ ነገር በሐሳብም በምንም ደስ ይለኛል። የሐሳብ ችግር የለም። ሰፈር ውስጥ መግባት በራሱ ያስፈራ ነበር በዛ ወቅት። በጣም ኢነርጂ ስላለው ጉልበት ስላለው ጉልበቱን አይደለም የተረዱት። መቆሸሹ ዘይት የለበሰ የፈሰሰበት አዋር የተገበቱ ታማረጋቸው ምናምን ቁራሌዎቹን ምናምን ማይታቸው በቃ እንደ ሌባ ነው የሚለው። እኛ ሀገር አለባበስን አሳመረ ስትል ሌባ ሆነ ራሱ አካሳመር ከሌባ አይደለም አይተሳስተል ነው የሚለው ገባ አይደለ ራሱ ሌባው የተሰረቀውን ሰው ሌባ ነው ሊል ይችላል። እንዲህ አይነት ነገር ነው ኮንሰፕታችንና መርካቶ የኢነርጂው ሲከብዳቸው ወይ ሌባል አይነት ስሜት ነው። በመገባ ሰዓት እንደዛ አይነት ብሪሊየንት ሰዎች አይቻላቅ። በጣም ፈላስፋዎች፣ በጣም እሳቢ ያላቸው ሰው ወዳጆች፣ በጣም በፈጠራ የታጀቡ ባለሙያዎች ናቸውና ገባው። መጀመሪያ ይሄን ሐሳብ የነገርኩት ዘሌማን ፊልም ፕሮዳክሽን ነው። ዋው አለ በቃ ሐሳቡን ወድጄዋለሁ በቃ ንገረኛ አለ። ሌላው ስቴፕ ምንድነው? እዛ ጋ ሄደው አሁን አንተ እንዳልከው ጥያቄ እነሱ ምን ብዬ ነው መናገራቸው? እኔ እጅ ተለማመጭ ቀስ እዚህ ጋ እንደዚህ እስክስታል ሰራ ነበር የመሰላቸው ባንዶች አምጥቼ ምናምን እና አይ እንደዚህ ምን ትፎግራል ይሄ ምን ሙዚቃ ነው እንዴት ሆኖ ሙዚቃ ማንም አይናገርም ማለት። ከዛ አካባቢ ያስፈራል ፖሊስ ጣቢያ ማስፈቀድ ነበር የመጀመሪያ ጥያቄያቸው። ፖሊስ ጣቢያ የታሉ ባንዶች እኔ አለ አረ ባንድ የለም ምን ትቀልዳለህ እዚህ ስራ አይደል እንዴ እኛ ቁም ነገር ነው ያዘው ምናምን ብሎ ተቆጥኝ ሳጅን ምናምን ይባል አንዱና ማቀው ሌላ ፖሊስ ደውሎ አግባብቶ ነግሮልኝ እንደዚህ ሆኖ ሁለት ፖሊስ ተመደበልኝና ቀረጻውን ጀመረ። ከዛ እየጨራን እየሰራን ልክ ጉራጌኛ ሲጨፍር አቁሞት ማጨብጨብ ጀመረ። አረ ሙዚቃው ቆመ እንደገና ወል እንደዛ አርገን ብቻ ብዙ እንድቆይ አልፈለኩም። እዛ ጋር ኢነርጂው ኃይለኛ ስለሆነ ትንሽ ነው ቀረጽን። ምክንያቱም ህሳቢው ነው ኃይለኛ ሳቢውን ለማሳየት ነው። ከዛ አዲስ አበባ ዩኒቨርሲቲ ነበር ያስመረኩት ራሱ ብረት የሚቀጠቀጡትን ጣርቻቸው እነሱም ምርቃት ላይ ነበር።
ቴድ ቶክ መድረክ ቅድመም ጠቀስ አድርገዋል። አንድ ብዙ ሰዎችን ትኩረት የሳበው ሙሉ ንግግርህን በአማርኛ ነው ያደረከው። ውሳኔህን እናንሳ። ምን ያው እንዳልኩ ቁጭት አለብኝ ስለ ሀገሬ። በጣም ነው ቁጭት ያለብኝ። ማለት መልካም መልካም ነገሮችን አያወሩልን ሚዲያዎችም። በጣም ብዙ መልካም ነገሮች አሉ ከኢትዮጵያ የሚሄድ ልንሰጥ የምንችላቸው ለዓለም ልናጋራ የምንችለው እውቀቶች ብዙ አሉ። ምክንያቱም ካለመገዛታችን አንጻር ባህላችን አልተበረዘም እና ብዙ ሪች የሆነ ኦርጋኒክ ኦሪጂናል ወይም በቃ ድንግል የሆነ ብዙ ነገር አለ። እሱ አይወራም። ስለዚህ ያቆጭት አለ። እንደገና አፍሪካ ውስጥ ዘ ኦንሊ ካንትሪ ፊደል ቀርጻ የተቀመጠ የራሳችን መግባብ ያለን ሁሉ ይጠይቁኛል። አረበኛ ነው እንግሊዘኛ ነው ስፓኒሽ ፈረንሳይኛ በብዛት ዌስት አፍሪካ ፈረንሳይ ስለሚናገር አይደለም አማሪክ ገባ። እነዚህ እንትኖችም ስላሉ ቁጭቶች ስላሉ ይሄ አጋጣሚ ምርጥ አጋጣሚ ነው። ጭፈራ የዘመናዊ ድንቅ ጥበብ መገለጫ ሲሆን ለኔ ደግሞ ፍትህ የመጠየቃ መንገድ ጭምር ነው። Dance is my protest and እስክስታ is its contemporary expression for me. ኩራቱ አለ፣ ወኔው አለ፣ ኢነርጂው አለ፣ ቁጭቱ አለ። ስለዚህ በዛ ምቾቱ አለ። በዚህ አይነት ነገር አለ። እነሱ እንደዚህ ካልሆነ ሰል አክሴፕት አደረጉኝ። እግዚአብሔር ይስጣችሁ። ለዚህ ሀገሬ ልጅ ካጠገቤ ቆማ ደግሞ በእንግሊዘኛ እሷ በአማረ ሁኔታ ደግሞ ገለጸች። እኔ ስሳሳት እሷ እያረመች ያስተካከለች። ስለዚህ እንዲህ እየተጋገዝን በዓለም ላይ ስለ ኢትዮጵያ ከሙያ ጓደኞቼ ጋር መልካም ነገሩን ግንጥል ታሪኩን እየተገዳደርን መልካም ጎኗን እንናገራለን የሚል ነው። ዛላ እንትን ያልኩት በጣም ያኮራኛል። እንደገና ደግሞ እንዳልተገዛች መናገሬ እኔና ጓደኞቼ በዚህ በካበተ ሙዚቃና የጭፈራ ጥበብ ስለ ሀገራችን የሚነገረውን የጦርነት ረሃብና ግንጥል ታሪክ በመገዳደር የዘመናችን ሌላኛውን ገጽ እናገራለን። ምክንያቱም ያቺ በቀኝ ገዢዎች ያልተደፈረችው ሀገር የነጻነት መንፈስ ተላብሰናልና። With our rich music and dance, we tell contemporary stories that challenge the single narrative of Ethiopia, of hunger and war. Stories that express our spirit of freedom and pride that Ethiopia was never colonized. TED Talk ya YouTube gesen ya yo neba ingri wede 22.5 million subscribe allo. Ingri subscribe yala deregem saw ya yal. Na le millionoch no yederaskawna indalkaw bezi ust menagere bicha sayhon benigigir ust Ethiopian yallwaten tariko ያሏትን ጸጋዎች እሴቱን እውነታውን ያሳየህበት ነው ብያስባለሁኝና ይሄ ትልቅ እድል ነው። ምን ተመለከትክ? እዛ የተቀመጡ ታዳሚዎች ገጽታ ላይ የወሰድከው ነገር ነበር? እያያቸው ነበር? ምናልባት እዛ ውስጥ አገሬን ነው ማየ ነበረው፣ ግርማ ሞገሷን ነው ማየ ነበረው፣ ሚስጥሯን ነው ለመረዳት ሞክር የነበረው። እዛ ጋር ሲሄድ 120 ሚሊዮን ህዝብን ውስጥ ይዤ በኩራት የምሄደው እና እሱ ላይ ሳይሆን ከወጣው በኋላ ግን የነበረው ፊድባክ ይገርም ነበረ። ሂውጅ ነው። በጣም ብዙ ክፍል ነው ያለው፣ ብዙ ሩም ነው ያለው፣ ብዙ አዳራሽ ነው። በቃ አራት ሰዓት በጣም ብዙ ድግስ ነው ያለው። ብዙ ሴኩሪቲዎች አያስታውቁም። ለምን? በመላው ዓለም ባለስልጣን ባለሀብት እነ ቴስላ አሁን ቁጥር አንድ ባለሀብቱ እሱ ነው። ቢል ጌት ንግግር አድርገናል። አብረን ነው ቡፌ የምናነሳው ምናምን ነገር በቃ አብረን ነው። እዛ ጋ ሴኩሪቲዎች በማያስታውቅ ሁኔታ ነው ያሉት። ያው ተጠንቶ ተመርጦ ነው ሁሉ ነገር እና ይሄ ቴድ ቶክ ደግሞ በፖለቲካው ደረጃ በዛ ሰዓት እዚህ ይለኛል ወደ 900 ምናምን ሚሊዮን ዶላር እንደተሰበሰበ ለእርዳታ በዙ አጋጣሚ እና በዛ ሰዓት ብዙ ጦርነቱ የነበረ ጊዜ ነው። አንድም አገር እዛ ጋ ስለ ኢትዮጵያ አላነሱም፣ እንዳለችም አልቆጠሯትም። እና የተረዳሁትም መንገድ ዘ ኦንሊ ቲንግ ያለው እኛው ለእኛው እኛው ነን። እኛ መግባባት፣ እኛ አንድ መሆን እንደሚጠቅመን ብቻ ነው የተረዳሁት። ለምን በዛው ላ ችግር ውስጥ ከማንም በላይ ችግር እየመጣ አንድም ስለኛ አገር ስለኔ አገር ሲያነሱ ሰምቼ አላቅም እዛ ጋ እና እሱን ከፍቶኛል። ግን በአጠቃላይ እኔ እዛ ጋር በመገኘት የራሱ ደስተኛ ነኝ። ወደ አልበማችሁ ልመልስህ። በቅርብ የወጣ አዲስ አልበም ይዛችሁ መጣችኋል። ትወዛወዛለህ፣ አልፎ አልፎ ደግሞ ትሞክራለህ መጫወት በድምጽ። ሌሎች ልጆችም አሉበት እዚህ አልበም ላይ። ስለ አልበሙ በጥቂት ብናወራ ደስ ይለኛል፣ አድማጮችም እንዲሰሙት እናደርጋለን። በምን መንገድ ሰራችሁት? በዚህ አልበምስ ምን ለመንገር ፈልጋችኋል? ጎጆ ነው ያላችሁትና ባንዱ ያው ፈንድቃ ይባላል። ኢትዮ ከለር የሚባል ባንድ አለን፣ ፈንድቃ የሚባል ባንድ አለ። እንደምታየው ያሬድ ሙዚቃ ትምህርት ቤት ገብተን በኖታ በምን አይደለም የምንሰራው ሙዚቃ። እዚሁ እርስ በርሳችን ይሄ እዚህ ጋ ይሄ እዛ ጋ
ተባብለን የኛ የተሰማነን ስሜት ጨማምረን አመንሰራው ስሜት ነው ያንን ይዘን በመላው ዓለም እንዞራለን እና ሁሌ ጥያቄ ቀርብልኛል ከተለያየ ባንድ ጋር እንቀርጻለን ብዙ ሸክላዎች አሳትም ያለው ሲዲዎች አሁን ደግሞ እዚህ ጋር ፈንድቃን እና ካዛንቺስ የሚል ባንድ የመሰረተው ካዛንቺስ የሚለው ባንድ አንድ ሆላንዳይ ነው ግን የሚኖረው ዜግነቱን ቀይሮ ስዊዘርላንድ ነው የሩን ቪዘር ይባላል እሱ የማጓደኞችን ይዞ ስቴፍ የሚባልና ማርያም የምትባል እነሱን ይዞ ሶስት ሳክስፎኖች ናቸው ባሪቶን አልቶ ቴነር ሳክስ አሉ ሙዚቃው እኛ ሙዚቃ ላይ ነው በቃ እኛ የሰራነው ላይ ነው እነሱ የገቡት ሶ ፈንድቃ እና ካዛንቺስ የሚል ነው እዛ ሄደን ስዊዘርላንድ ሬዚደንሲ አዘጋጅቶልን እዛ ነው ስቱዲዮ የቀረጽን ተው ኮንሰርቱን ለመጀመሪያ ጊዜ በኦንላይን ተመረቀ እዚ ፈንድቃ ባል ማከል ኮንሰርቱን አቀረብን ከዛ ባህር ዳር ሙላለ ማዳራሽ በሚገርም ሁኔታ ቆንጆ ኮንሰርት ሰራን መተን ድጋሚ እዚ ሰራን ከኢትዮ ከለር ጋራ እንግዶቹ ሄዱ እነሱን ሸኝተን ተንከባክበን አላማው ምንድነው የኢትዮጵያን ሙዚቃ ሁሌ ሲታሰብ የ50ዎቹ የ60ዎቹ ኢትዮ ጃዝ ብቻ ያሁን ዘመን ወጣቶች ደግሞ የባህል መሳሪያን ትልቅ ደረጃ ላይ አድርሰውታል እሱንም ለማሳየት ሌላው ደግሞ ብዙ ያደከሙ ነው ያሉት አልበም ብዙ ይወጣሉ ግን ሁሉም አንድ አይነት ናቸው በኳሊቲ ወይ የባህል መሳሪያ የለባቸው ባንድ ኪቦርድ አንድ ስቱዲዮ ውስጥ የተቀረጹ ይሆናሉ ናቹራል ነገር ጠፍቶባቸው የሚጨማመርባቸው ድምጾች አሉ እነሱ ኦርጋኒክነታቸውን ተፈጥሯቸውን ይያጡ ስለሆነ እነዛን ልዩነቱን ለማሳየትም እንደዚህ አይነት አልበሞችን ማበረከት ድርሻን እንደመወጣትም ስለምንቆጥረው እና ይሄ አልበም ማሲንቆ ላይ ሀብታሙ ሻምበል ክራር ላይ ፒጣ ወይም ስንታየው ቤስ ክራር ላይ ሮቤል ከበሮ ላይ መሰሉ አበባይ ድምጽ ላይ ናርዶስ ወይም ወዴ እንደገና ድምጽና ውዝዋዜ ላይ ደግሞ እመቤት ወልደጻድቅ የሁላችንም ውጤት ነው አልበም ማጀብ ላይ ነበር ካሉ እንዴት ነው ስትወዛወዝ ለራስም እኮ እንደው የመጫውት ነገር ይኖራል አይደለ እና ደግሞ ብዙዎቻችን ምን ሞክራው ሻወር ስንወስድ ነው ይባላል ከዛ ከፍ አድርገህ ሙዚቃ መሳሪያውን ስታይ ለመጫውት አላሰብክም ከማጀብ ባለፈ በእርግጥ አሁን ከድሮም ጀምሬ ሲሄድ በቃ አገሬን ያሳነስኩ ይመስለኛል የሆነ ቶሎ ብዬ የከፍተት ለመሙላት ነው ምሮጠው እና ያለኝን በቃ ድምጽ የለኝም ምን አለኝም አይደል ያለኝን እሰጣለሁና ስቴጅ ላይ እሞካክራለሁ በቃ ለመቀበል ድጋፍ እሰጣለሁ ሁሌ የማረገው ነገር ነው ያ ማለት እኔ ዘፋኝነት ማለት አልችልም ዘፋኝ አይደለሁ ዘፋኝ ሆነም አገር በጠበጥ ነበር በደንብ ምክንያቱም ያለኝን ፍቅር ስለማቀው በጣም ግን ያው አንዳንዴ አልፎ አልፎ ድጋፍ ሰጣለሁ አቅሜን አቃለሁ እንዴ እድሉ አለኝ ሞክራለሁ ብዬ ማይክ ይዤ ሙሉ ዘፋኝ ነኝ የሚል እንትን የለኝም ግን አገሬ ለማስተዋወቅ አንዳንዴ ወጥቼ ዘፍናለሁኝ ይቀበላሉ ድጋፍ ሰጣለሁ አስጨፍራለሁ ያ የአገሬን አይነት ባህሏን ምንም ለማስተዋወቅ ምንም ቅር እንዳይለኝ ከማሰብ የተነሳ እንጂ ዘፋኝ አይደለሁም እና ግን ስቴጅ ላይ ሁሉን ነገር ተወናለ ታንክ ዩ ቬሪ ማች ትሬው ካዛንቺስ ኢን ፈንዲቃ አን ፈንዲቃ ኢዝ ዩ ኖ ቤዝድ ኦፍ ኮሚኒቲ ለማንኛውም እኛ ከዚህ ከቴድ ቶክ እና በቅርብ የሰራችሁት ጎጆ አልበምን መነሻ አድርገን እናውራ በሚል የመጣ ነው በጣም ደስ ብሎኛል መላኩ ቀሪ ጉዞህ እንዲሁ የተሳካ ሀገርህን የበለጠ የምታስተዋውቅበት እንዲሆን መልካም ምኞቴን ለመግለጽ እወዳለሁ አመሰግናለሁ በጣም እግዚአብሔር ያክብር በጣም አመሰግናለሁ አድማጮቻችን መሰንበቻ ይቀጥላል አብራችሁን ቆዩ